ባህር ዳርና የኔ ሴት። ምሽቱ ለስላሳ ነው። የጣና ሐይቅ ሽታ ከአባይ መዓዛ ጋር ተደባልቆ አየሩን ቀይሮታል። ባህር ዳር ሁልጊዜም ውብ ናት፣ ነገር ግን ዛሬ ለየት ያለ ድምቀት አላት። ያ ድምቀት ግን የመጣው ከዘንባባዎቹ ወይም ከዋሽንቱ ድምፅ አይደለም፣ ከጎኔ ካለችው የኔ ሴት እንጂ። ብቻ የታሪኩ አካል ምን መሰላችሁ? በጣና ዳርቻ በእርጋታ እየተራመድን ነው። የሐይቁ ሞገድ ዝግ እያለ ዳርቻውን ሲስመው፣ እኔ ደግሞ የእሷን አይኖች ይሰርቃለሁ። የባህር ዳር ፀሐይ ስትጠልቅ ሰማዩን በወርቃማና በሐምራዊ ቀለም እንደምትቀባው ሁሉ የእርሷ ፈገግታ የኔን ዓለም ልክ እንደዛ ያበረዋል። ተመልከት አለች፣ ወደ ሩቅ የሚታየው የገዳማት ጥላ በእጇ እየጠቆመች። ጣቶቿ ረዣዥምና ለስላሳ ናቸው። ባህር ዳር ከአንቺ ጋር ስሆን ነው ሙሉ የምትሆነው አልኩት በልቤ። ለካ ለቅሶዬም ለሳቄም ምክንያት የሆነችው እቺው ሴት ናት። የጣናን ጥልቀት በአይኖቿ ውስጥ አየዋለሁ፣ የአባይን ግርማ ደግሞ ባካሄዷ። እሷ የእኔ ብቻ ሳትሆን የባህር ዳር የቁንጅና ማሳረጊያን ጭምርት ናት። ለጥቂት ደቂቃዎች ዝም ብለን ተቀመጥን። የጀልባዎቹ ድምፅ ከሩቅ ይሰማል። በዚች ቅጽበት ጊዜ እንዲቆም ተመኘሁ። አዎ ጸጥ እንዲል። በባህር ዳር ምሽት በጣና ዳርቻ ከምወዳት ሴት ጋር መሆን ማለት ከዚህ ዓለም ተለይቶ በገነት ደጃፍ እንደመቆም ማለት ነው። ብቻ ሳጠቃለው ፀሐይዋ ሙሉ በሙሉ ጠልቃ ጨረቃ መውጣት ጀመረች። የባህር ዳር ምሽት መብራቶች በሐይቁ ላይ ሲያንጸባርቁ እጇን አጥብቄ ያዝኩት። የኔ ሴት አልኳት በለውሳስ ድምፅ። ዞር ብላ ስታየኝ ዓለሜ ሙልት አለ። ባህር ዳር የፍቅር ከተማ ናት ይላሉ። እውነት ነው፣ ምክንያቱም እሷ እዚያ አለች። ይቀጥላል።